ውድ የሕይወት ቲቪ ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ስሜ መጋቢ ተስፋ ያባድሯ ይባላለሁ በኢትዮጵያ ቃለቤት ቤተ ክርስቲያን የዓለም አቀፍ ሚስዮናዊያን አስተባባሪ ነኝ ዛሬ የኢትዮጵያ ቃለቤት ቤተ ክርስቲያን ብሔራዊ የወንጌል ቀን ምክንያት በማድረግ ከአምሌ አንድ እስከ ሰባት በሚከበረው በዚህ በዓል አስመልክቶ አንዳንድ ጥያቄዎችን የሚጠይቀውን እንግዳ ይየቀርብላቸዋለሁ እንግዳ ራሳቸውን ቢያስተዋውቁ በጣም ደስ ለኛል አገልግሎቱንና ራስን ቢያስተዋውቁ በመጀመሪያ ስለተሰጠኝ ድል እጅግ በጣም አድርጌ አመሰግናለው እኔ ወይተወዛ ይባላለው በኢትዮጵያ ቤተ ክርስቲያን ከወጣትነት ጀምሮ በአገልግሎት ከቆዩቱ አገልጋዮች መካከል ነኝ እግዚአብሔር እድል ሰጥቶኝ ደግሞ በቃልዮት ቤተ ክርስቲያን በከፍተኛ አምራር ከ2002 ዓ ምት እስከ 2010 ዓ ምት ምክትል ዋና ጻፍና የመንፈሳዊ ዘርፍ አገልግሎቶች ኃላፊ ሆኜ እንዳገለግል እግዚአብሔር እድሉን ሰጥቶኛል እንዲሁም አሁን ደግሞ ያለሁት በኢትዮጵያ ካለት ቤተክርስቲያን ልማት ኮሚሽን የማህበራዊ አገልግሎቶችና አግም ግንባታ ፕሮግራም ዳይሬክተሮት ዳይሬክተር ወኜ አገለግላለሁ ዶክተር ወይታ በኢትዮጵያ ጋለቤት ቤተክርስቲያን ከልጅነት ጀምሮ እያበረከቱ ስላሉ ታላቅ የወንጌል አገልግሎት አመራርም በጣም ከልብ አመሰግናለሁ ዛሬ የኢትዮጵያ ቃለቤት ቤተክርስቲያን የወንጌል ሌላ የወንጌል ቀንን በተመለከተ አንዳንድ ጥያቄ ከማንሳት በፊት አጠቃላይ ወንጌል ሲባል ለሐዋርያት ከመጀመሪያ ጀምሮ ምንድነው ወንጌል ራሱ ለሐዋርያት ወንጌል ለሐዋርያት ሁሉ በሁሉ ሁለመናቸው ነው ጌታ ክርስቶስ መጀመሪያ ስጠራቸው ኑና ተከተሉኝ አለ እነሱም ሁሉን ጥለው ተከተሉ ስለዚህ ለሐዋርያት ወንገል ሁሉ በሁሉ ዋና ተልኳቸው የኖሩበት እድሜያቸውንም የጨረሱበት እንዲሁም ደግሞ መስዋይትን በመሆን እግዚአብሔር ያስከበሩበት ነው ይሄ ሐዋርያት ራሳቸውን ሙሉ በሙሉ ሰጥተው ሁሉም ትቶ የተከተሉበት ወንጌል በመጀመሪያ ለቃለ ህይወት ቤተ ክርስቲያን ምኑ ነበር ቃለ ህይወት ቤተ ክርስቲያን የወንገል ከሐዋርያት ጀምሮ የነበረውን እውነት እንዴት ነው የተቀበለችው ከመጀመሪያ ጀምር የመጀመሪያዎቹ የኤስአይም በዚያን ጊዜ የሱዳን ኢንቴሪየር ሚሶናውያን የሚባሉ ወንገልን ይዞ ወደ አገራችን ከገቡ በኋላ የመጀመሪያ አባቶቻችን እናቶቻችን ወንገልን እንደተቀበሉ ወንገል ለነሱ ከመደበኛ ኑሯቸው የተለየ ነገር አይደለም ሁለመናቸው ነበረ ለሐዋርያት እንደነበረ እና ይህንን ወንገል በትንሿ ሰሙ የሰማትን ያችን እውነት ይዘው ወዳልሰሙት ለማድረስ ሮጡ ስለዚህ ለተልኳቸው ታማኝ ሆነ ነው የጨረሱትና ለመጀመሪያዎቹ የቤተ ክርስቲያናችን ምእመናን ወንገል ዋና ተልኳቸው እንዲሁም ዘማሪያቸው ወንገል ስራቸውም ወንገል ኑሯቸውም ወንገል ነበር ይሄ ወንገል እንግዲህ እውነት ነው በዛ አይነት ህይወት አልፎ ወንገል ይዞ ሲመጡ የተለያዩ ዘመናትን አልፈዋል ና ለምሳሌ እርስ እንግዲህ ከልጅነት ጀምሮ በወንገል አገልግሎት ስለ ቆዩ በኢትዮጵያ ታሪክ ውስጥ ነገስታት ሲቀየሩ መንግስታት ሲቀየሩ የተለያየ የራሳቸውን አሻራ በወንገል ላይ ያሳረፉታለ እና እስቲ ከልምዶ ካዩት ነገር ወንጌል በአጼ ዘመን ቀጥሎም በደርግ ዘመን እንዴት ነበረ በኢትዮጵያ ውስጥ ስሰራ የነበረው እንዴት ነው እስቲ ቢያስረዱ ቆንጆ ጥያቄ ነው እንግዲህ ብዙ ዘመናትን ነው እንግዲህ ያሳለፍ ነው በኢትዮጵያ የመጀመሪያው እንግዲህ በአጼዎች ዘመን በፊውዳሉ ዘመን የምንለው እና በዚያን ጊዜ በወንገል ሰዎች መግባት እንድገቡ የተፈቀደላቸውና ያልተፈቀደላቸው ቦታዎች ነበሩ በተፈቀደላቸው ቦታዎች በዚያን ጊዜ ከንጉሱ ፈቃድ አግኝተ ነው የምንሰራው አገልግሎትም ስለነበረ ብዙ የኔ ያክል ተቃውሞ አልነበረም ይሁን እንጂ እዝግ በሆኑ አካባቢዎች ደግሞ ከፍተኛ ተቃውሞዎች ነበሩ በጊዜው ወንጌል እውነተኛ የሆነውን የኢየሱስ ክርስቶስን ህይወት የሚገልጽ ሰዎችን ከብዙ ስራት የሚፈታ እንዲሁም ደግሞ ለዘላለማዊ ህይወት ሰዎችን የሚያዘጋጅ ስለሆነ ተቃውሞ አልገጥመው ማለት አይደለም በዚያን ጊዜ የነበረው ተቃውሞ እጅግ በጣም ከፍተኛ ሆኖ ነበር ለምን ብባል ሰዎች ከስራት ነጻ ሲወጡ ሰዎች እውነተኛ የሆነውን አምላክ እግዚአብሔርን ማምለክ ሲጀምሩ የሌላው የሆነው ተቃራኒ የሆነ ተቃውሞ ነበረ እና የባይድ አሚልኮን ሰዎች ትቶ ወደ ክርስቶስ እውነተኛ ወንገል ሲመጡ ከባይድ አሚልኮ የባይድ መሪዎች ተቃውሞ ያሰሙ ነበር ከዚህ የተነሳ ብዙዎች ተሰደዋል ብዙዎች ታስረዋል ብዙዎች ተገርፈዋል እና ያም ተቃውሞ ነበረ ካለው በዚያም ጊዜ ከነበረው ደግሞ አገዛዝም አንዳንድ ተጽዕኖዎች ይደርሱ ነበር ለሚንብባል በአካባቢው አሉ የሚባሉ የተሾሙቱ በአብዛኛው የሚከተሉትን ለምን ይህንን አይከተሉም ከምል አንጻር ተቃውሞ ነበራቸውና አልጋ በአልጋ አልነበረም በጣም አዳጋች እውነታ ነበረ ያሙነይ ግን በዛ ሁሉ የእግዚአብሔር ወንገል ወይም ደግሞ የቤታችን ኢየሱስ ክርስቶስ ወንገል በድል ተወጥቶ የእግዚአብሔርን ድንቅ ታምራትን ደግሞ አይተው ያለፉበት ነው በወቅቱ በተለይ በጣሊያን ዘመን ስደቱ ከባድ ነበረ ለሚባል ያው ጣሊያኖች በአብዛኛው ካቶሊኮች ስለሆኑ ወንገልን ከካቶሊክ የምነት ጋር የማያያዝ ነገር ነበረና። ያ አንዳንድ ነገሮችን ችግሮችን ፈጥሮ ነበር ከዚህ የተነሳ ብዙዎችም ተሰዶ ነበር እና እንዲሁም ደግሞ ወንገል መስካሪዎች ደግሞ እውነተኛውን የመጽሐፍ ቅዱሱን ወንገል ይሰብኩ ነበር በዚያን ጊዜ ግን ሌሎች ስላልተገለጠላቸው ያንን ማየት አቃታቸው ከዚህ የተነሳ ነው ስደቱ እጅግ በጣም እየበዛ ነበር ልክ ነው በዛን ዘመን በተለያየ መንግስት ሲስተም የነበረው ለወንጌል ተቃውሞ የነበረበት ጊዜ ነበር እና ብዙ ክርስቲያኖች በዛ እጅግ ከባድ በሆነ ሁኔታ ውስጥ ጸንቶ እንዲቆሙ እናውቃለን በተለይ የቃልዮት ቤተ ሶስት ቅጽ መጽሐፎች አሉ አንደኛው በመከራ ያበበች ቤተ ክርስቲያንን ስንመለከት በከባድ ፈተና ውስጥ በስደት በመከራ ጸንተው ቆሞ እንዳለፉ ይታወቃል ይህ እንደገና ደግሞ ደርግ ዘመንም እንደዚህ ሰዎች ሲታሰሩ ሲገረፉ ብዙዎች በአደባባይ እና በቤት በሰፈር መንደር ብዙ መከራ አልፎ እንዳለፉ የቤተ ክርስቲያናችን ታሪክ መጽሐፍ ቅስ አንድ በግልጽ ይናገራል ዛሬ ታዲያ ወንጌል በምን አይነት ሁኔታ ነው ያለው በእርሶ ይታ አሁን ዛሬ የወንጌል ሁኔታ እንዴት የወንጌል አማኞችም ሁኔታ የወንጌል ተሊኮም ስራ እንዴት ያለ ይመስሎታል እንግዲህ ከፊውዳል ዘመን በኋላ በደርግ ጊዜም ስደቱ በጣም ያየለ ነበር ብዙዎች በስደት ነው ያሳለፉት እና የደርግ መንግስት ደቅሞ በአብዛኛው የወንገልን ተቃዋሚ ነበርና ከዚህ የተነሳ ብዙዎች በምታሰር በመገረብ በዛ ውስጥ ነው ግን እጅግ በጣም ደስ የሚለው በዚያን ጊዜ የነበረው የወንገል ምስክርነት አይነት አሁን ዛሬ እንኳን ያን ያክል ተቀጣጥሎ ይቀጥሏል ማለት ትንሽ ቢከብደኝም በዚያን ጊዜ የነበረው የወንገል ስርጭት ቤት ለቤት በተለይ አንደርግራውንድ ቤተ ክርስቲያናት በምንለው በተለይ በየጫካውም በየዱሩም በግለሰቦችም ቤት ወንገል ቀጥሎ ነበር ስንዴት አልያዘውም እንደ አሁን ደግሞ ወዳለንበት ስንመጣ እግዚአብሔር ይመስገን ነፃነት አለ በሁሉ ቦታ ግን ነፃነት ቢኖርም ግን የወንገል ተቃውሞ ይጠፋል ማለት አይደለም ወንገል በምነገርበት ጊዜ ሁሉ ጊዜ ሁለት ነገሮች ይደረጋሉ በመጽሐፍ ቅዱስም ምናየው እና የሚቀበሉ ይኖራሉ የማይቀበሉ ይኖራሉ የሚቀበሉ ወደ ዘላለማዊ ደህንነት ይሄዳሉ ይቀበላሉ የማይቀበሉ ደግሞ ተቃውሞ ያስነሳሉ እና ከሁለቱ ጀርባ ደግሞ የሚሰራ ኃይል አለ ያ ሀይል ደግሞ ከክፉ የሆነ ሀይል ከሰይጣን የሆነ ከስጋ የሆነ አለ ደግሞ በአንድ በኩል ደግሞ ከመንፈስ ቅዱስ ከእግዚአብሔር የሆነ ሀይል አለ ወደ ሰዎችን ወደ ደህንነት የሚመጣ ስለዚህ እነዚህ ሁለቱ ከበስተ ከበስተጀርባ ውጊያ ላይ ናቸው ከዚህ የተነሳ አልጋ በአልጋ ሆኖ ወንገል አይካሄድም በአሁኑ ጊዜ ግን እጅግ በጣም ደስ የሚያሰኝ ሁኔታ ውስጥ ነው ያለ ነው በተለይ የኢትዮጵያ ቃለት ቤተ ክርስቲያን የወንገል ማበርተኞችን አደራጅታ ለወንገል ቅድሚያ ሰታ በጠቅላላ ጉባኤ ጉባኤዎቻችን በአጠቃላይ ወንገል የመጀመሪያ አጀንዳ ሆኖ መቅረብ ከጀመረበት ጊዜ ጀምሮ ትልቅ እንቅስቃሴ ነው የተፈጠረው የብሔራዊ ወንገላውያን አለም አቀፋዊ ወንገላውያንን እስከ መላክ ብዙ አገሮችን ከመድረስ አንጻር ትልቅ ሥራ እየተሰራ ነው ያለው ይህ አገልግሎት እንግዲህ በአሁኑ ወቅት ይህ ሆነ ይህ ግን ይህም ደግሞ አልጋ በአልጋ ሆኖ የሚሄድ አይደለም በአሁኑ ወቅት አንዳንድ አሉ ለዚህ ሁሉ እንቅስቃሴ የሚሆን የግባት ማጠር አለ በተቃራኒው አንጻር እንዲሁም ደግሞ እና ለምሶናውያን የሚሆን በቂ ቀለብ ወይም ደግሞ የማስበሩ ነገር ወይም ደግሞ በቂ ቀለብ የማቅረቡ ነገር ትንሽ ደክም በይልም እንኳን በቂ እንዳይደለ በአንድ በኩል አያን ነው ስለዚህ በአሁኑ ጊዜም ያው በአብዛኛው ደስ የሚል እንቅስቃሴ አለ በአንጻራዊ መንገድ ደግሞ በተቃራኒው መንገድም ደግሞ አንዳንድ ደግሞ ክፍትቶች አሉ እነዛን ክፍትቶች ገጥመን ወደፊት መሄድ እንዳለብን ነው ማምነው ውድ ተመልካቾቻችን በዚህ ጊዜ ከዶክተር ወይታ ከኢትዮጵያ ቃለቤት የቀድሞ ምክትል ዋና እና በአሁኑ ወቅት በኢትዮጵያ ቃለቤት ፕሬዚዳንት ልማት ኮሚሽን ኮሚሽን ውስጥ በማይበራዊ ጉዳይ ላይ ትልቅ ስራ ይዞ ከሚያገለግሉት ጋር ሰፊ ስለ ወንጌል አገልግሎት ጉዳይ እየተነጋገርን ነው ያለ ነው የኢትዮጵያ ቃለቤት ቤተ ክርስቲያን ከ1920 ጀምራ ወንጌልን ዋና አድርጋ እየሰረች የቆየች ቤተ ክርስቲያን ናት ካለፉት ከ21 ዓመት ወዲህ ደግሞ ከአገር አቀፍ አልፋ ባለም አቀፍ በተለያዩ ቦታ የወንጌል አገልጋዮችን አሰማርታ ዓለም አቀፍ የወንጌል አገልግሎት እያገለገለች እያለች ቤተ ክርስቲያን ናት እንግዲህ ይሄ ይህ በእንድ እንዳለ የወንጌል አገልግሎት ሁልጊዜ በተግዳሮት የተሞላ ስለሆነ ወንጌላውያን ሲያገለግሉ አንደኛው ለወንጌላውያን ወራይ ቀለብ መስጠት ቀጥሎ የልጆች ትምህርት ቤት የጤና ጉዳይ ሲከሰት ማለት ሲታመሙ የህክምና ገንዘብ ውጪ ስለሚያስፈልግ እንዲሁም ደግሞ ከሀገር ውጭ የሚያገለግሉ ሚስዮናውያን ከወራይ ቀለብ ውጪ ለቪዛ እንደገናም ደግሞ ስታመሙ ለህክምና ድንገታዊ ነገር ሲከሰት ደግሞ ለዛ የሚያስፈልግ ገንዘብ መኖር አለበት በሚል የኢትዮጵያ ቃለዎት ቤተ ክርስቲያን ከዛሬ አምስት ዓመት በፊት በብሔራዊ ቦርድ ጸድቆ በየአመቱ ከአንድ ሳምንት የወንጌል ቀን በዓል እንዲከበር ተወስኖ ስጦታም እንዲሰበሰብ ጾም ጸሎት እንዲደረግ ምስክርነት እንዲካሄድ እያደረገች ትገኛለች በዚሁ መሰረት እግዚአብሔር ቢፈቅድና ብንኖር ከምለ አንድ እስከ ሰባት 2 ለ ድረስ ባሉ ቀናት የወንጌል ምስክርነት ጾም ጸሎትና የስጦታ ጊዜ ይኖራል ስለዚህ በዛ አንጻር እንግዲህ ከዶክተር ወይታ ጋር አሁን በምናደርገው ንግግር በነዚህ ቀናት ሚመናን ምን ምን ማድረግ እንዳለባቸው የእሳቸውን አስተያየት ወይም ሀሳብ መስማት አለብንና እሳቸውን እንድታዳምጡ እናበረታታለን የኢትዮጵያ ቃልድ ቤተ ክርስቲያን ይህንን ስላዘጋጀች እጅግ በጣም ደስ ተሰኝች ያለው ተገፊም ነው እና በእነዚህ ቀናት የኢትዮጵያ ቃልድ ቤተ ክርስቲያን በወንግል ማበርተኛነት ስትደራጅ እንዲሁም ደግሞ እንደ ቤተ ክርስቲያን ደምስሏ የሆነው ደግሞ የኢትዮጵያ ቃል ቤተክርስቲያን የምትታወቀው በወንገል ስራዋ ስለሆነ በገጠሩም በከተማውም በአገር ውስጥም በአገሮችም ስለዚህ በተለይ እነዚህ ሶስቱ ዋና የአንድ መቀመጫ ሶስት እግሮች የሆኑ ዋና ዋና አንኳር የሆኑ ነገሮች መረሳት ያለባቸውም የመጀመሪያው ጸሎ ስለሆነ አበክረን አሁንም በጾም በጸሎት ወደ እግዚአብሔር መቅረብ አለብን ያንን በእነዚህ ሰባቱ ቀናት እስካሁን ስናደርግ ቆይተናል አሁን በቀሪዎቹ ቀናትም አጠንክረን እንድንቀጥል አድራለን ማለት ይወዳለሁ ሁለተኛው ቢያንስ ቢያንስ እያንዳንዱ ሰው ለአንድ ነፍስ ጌታን ላላወቀች ነፍስ ብመሰክር ያችን ነፍስ ወደ ጌታ ወደ እግዚአብሔር መንግስት ትመጣለች እና ያንንም ደግሞ በምናደርግበት ጊዜ የኢትዮጵያ ቃል ሄድ ቤተ ክርስቲያን መቶኛ አመቷን ስታከብር በኢጥፍ የሚመናንን ቁጥር እናሳድጋለን ብላ ያስቀመጠችውን ግብ ማሳካትም ይሆናል ከዛ ሁሉ በላይ ደግሞ ለእግዚአብሔር አብ ክብር ነው የሚሆነው መላእክት የምደሰቱበት እግዚአብሔር የምደሰትበት ሥራ ስለሆነ በተለይ በተለይ ለአንድ ሰው መመስከርን እንዳንተው አድራይላለሁ ሶስተኛው ይህ እንግዲህ ሁሉ ግባት ያስፈልገዋል አቅም ያስፈልገናል የገንዘብ አቅም ባለን ካለን ማካፈልን መስጠትን በተለይ ወንገል ስባል የኢትዮጵያ ቃልት ቤተክርስቲያን አትታማም በአባቶችም ዘመን በመካከለኛውም ዘመን አሁንም ደግሞ ስለዚህ ቁሳዩም መንገድም ይሁን በገንዘብም መልክ በማንኛውም መንገድ ካለን በተለይ በሰባተኛው ቀን የሰቶታ ቀን ስለሆነ ሁላችንም ተዘጋጅተን ብንሰጥ የበረከቱ ተካፋይ እንሆናለን ለወንጌል እንኳን ብሎ ለወንጌል እንኳን መስካሪ አንድ ብርጭቆ ውሃ እንኳን የምሰጥ ሰው የዛኛውን የመስካሪውን ዋጋ እኩል እንደሚካፈል ቃሉ ስለሚመሰክርልን በዚህ ተባብራቸው የበረከቱ ተቋዳሽ እንድትሆኑ ለመጋበስ ይወዳል ይህንን እንድናደርግ አደራ ይላለው በጣም አመሰግናለሁ ዶክተር ወይታ በዚህ በወንጌል ሳምንት ላይ ከምሌ አንድ እስከ ሰባት በሚከበረው በወንጌል ሳምንት አንኳር ሀሳቦችን ስላስቀመጡ በጾም ጸሎት በምስክርነትና በመጨረሻው ቀን ሐምሌ ሰባት እያንዳንዱ የቤተ ክርስቲያናችን ሚመን አቅሙ የፈቀደውን ሁሉ ስጦታ እንዲመጣ ስለሰጠውን አስተያየት በጣም ከልብ አመሰግናሉ ምናልባት ለጉባኤ በመጨረሻ የሚያስተላልፉት መልእክት ካሉት እግዚአብሔር ስትልን በተለይ ለጉባኤው ትልቅ መልእክት ይዤመትች ያለው ይህ ቃልት ቤተ ክርስቲያን ከመጀመሪያው ጀምሮ ያመነ ይመስክር የምለው እንደ መፈክር ሆኖ እንደ አንኳር ሆኖ የቀጠለ ነው እሴቱ እና ስለዚህ በመጀመሪያ ደረጃ ላይ ይህ ወነ ያመነ ሁሉ በተረዳበት ደረጃና በተረዳበት መጠን የተረዳውን የአይን ወንገልን ለሌሎች ማካፈልና ሌሎችን ሌሎች መዝሙር ማድረግ ስራችን ዋናው ተልቋችን ስለሆነ ይህንን አድራለ ማለት ወዳለው ሌላው ደግሞ ወንገል ውላልተዳረሰው በሚገባ ተንቀሳቅሰን መሄድ አለብን ሰዎች ወደኛ እኛ መጠበቅ ያለብንና በአገር ውስጥም ሆነ በአገር ውጭ በስፋት በምንዘረጋው በተለይ ወንገል ወዳልተዳረሱ አካባቢዎች የመድረስ የቃሌት ቤተ ክርስቲያን ነው ልምዳም ነው ስለዚህ ያንን አጽንተን ወደፊት እንድንቀጥል ለማሳሰብ ወዳለሁ በተለይ በብሔራዊና በአለም አቀፍ ሚሶናዊነት አገልግሎት አውድን የጠበቀ ዘመኑን ደግሞ የተከተለ ለዘመኑ የሚመጥንና እንዲሁም ዘመኑን መዋጀት የሚችል አገልግሎት በተለይ ወንገል አገልግሎት መስጠት አለብን ያሉንን ጥሪቶች ሁሉ በመጠቀም እግዚአብሔር መዝገን አሁን ሚዲያን እየተጠቀምን ነው እንደዚሁ ደግሞ መገናኛ ብዙሀንን በአጠቃላይ ማጠን በመጠቀም ወንገልን ማሰራጨት አለብን እና ወንገል ለወንገል አላማ ነው ያለ ነው እንዲሁም ከዚሁ ጋር ተያይዞ አደራል ማለት የሚፈልገው በተለይ አዳጊው ትውልድ ትውልድ ወንገል ያስፈልገዋል በተለይ ወንገል ለልጆች ወንገል ለወጣቶች እጅግ በጣም አስፈላጊ ነው በተለይ በዚህን ጊዜ በአለም አቀፍ ደረጃ ላይ በተለይ በድቡባዊው አይጉራት በአጠቃላይ በምናይበት ጊዜ የወንገል እንቅስቃሴ እየተፋጠን ያለበት ነው እነዚህ ደግሞ አይጉራት በአጠቃላይ እድሜያቸው ገና ለጋ ወጣት እድሜ ላይ ያለውን ህዝብ ነው ያቀፉትና ስለዚህ በተለይ ለልጆችና ለወጣቶች የወንገል ስርጭት ትኩረት መስጠት እንዳለብን ይሰማኛልና ና ይህንን ተንቀሳቅሰ እንድናደርግ አድራይላለሁ ከሁሉ በላይ በተለይ ወደ ወንገላውያንና በተለይ ሚሶናውያን ስመጣ የኢትዮጵያ ቃልዮት ቤተ ክርስቲያን በዚህ ነገር አትታማም ወንገላውያንን በመላክ በመደገፍም ግን የምሰጣቸው ቀለብ የምሰፈርላቸው ለልጆቻቸው ለሚስቶቻቸው ለትራንስፖርት ለተለያየ ወጪ የምበቃ ስላይደለ በጌታ ፍቅር እለምናቸዋለሁ በእውነት በውስጥ የሚጮኸው ነው እኔ በአምራል እያለው ባለቤት እንደዚህ ብላኛለች አንተ እዚህ አምራል ላይ በተቀመጥ ጊዜ አንድ ነገር ብቻ ሰርተ ብትወርድ ደስ ይለኛል ብቻል ብቻል ወንገላውያን ሳይራቡ ሳይጠሙ እንዶ ለሌሎች ለመመስከር ብቻ እንዲያስበው ለኑሯቸው እንዳይጨንቁ ብታደርግ ብላኛለች እና ያ እስካሁን ድረስ በውስጥ ይጨዋልና ይህንን እድል ካገኘው የኢትዮጵያ ቃልት ሰፊናት እግዚአብሔር በብዙ ነገር ባርኳታል ብዙ ደግሞ ሀብትም አላት ሀብታችን ከሁሉም በላይ ደግሞ ክርስቶስ ነው ከክርስቶስ ጋር ከተነሳን ያንን ማሟላት ስለምንችል ባካችሁን ወንገላውያን እንዳይራቡ ምሶናውያን እንዳይራቡ ልጆቻቸው ከሌሎች ልጆች ወደኋላ እንዳይሉ የምንሰጠው ሁሉ ለነሱ ቀለብ በስፋት በሚገባ እንደምበቃቸው የአይል እንድሰፈርላቸው አደራለን ማለት ወዳለው ለዚህ ደግሞ ሁላችንም ተነስተን ብንሰራ የሰማይ አምላክ አቅም ይሆነናልና የወንገል አገልግሎትም አቅም ያለው ስለሆነ ራእያችንን ማሳካት እንችላለን እግዚአብሔርን ማስከበር እንችላለን ዶክተር ወይታን በእውነት ይሄን እጅግ በጣም ግሩም የሆነ ለወንጌል ህዝበ ምእመናንን የሚያነሳሳ ሀሳብ ውድ ጊዜውን ቆርሶ እስከ ስቱዲዮችን መጥተው ስለ ሰጡን ገንቢ ሀሳብ ከልብ አመሰግናለሁ እግዚአብሔር ስጥልን እግዚአብሔር ስጥልን እኔም አመሰግናለሁ ያምን እንግዲህ ሁሉ